ሰላም እንዴት ናችሁ የይታ ዩቲዩብ ቻናል ቤተሰቦች እንደምን አላችሁልኝ ሁላችሁንም በያላችሁበት ሰላም ብያለሁ እንደተመለከታችሁት ከ80000 ሰብስክራይበር አልፈናል ሁላችሁንም በጣም አመሰግናለሁ ላይክ በማድረግ ላበረታታችሁኝ አስተያየት ለሰጣችሁኝ በሙሉ በጣም አመሰግናለሁ ወደፊትም አዳዲስ ነገሮችን እየተማማርን የምንቀጥል ይሆናል አብራችሁን ቆዩ በዛሬ ቪዲዮ የማሳያችሁ ፈጣን ኢንተርኔትን ለመጠቀም የሚያስችል የማይሰሩ ዌብሳይቶችን ወይንም የተከለከሉ ዌብሳይቶችንና አፕሊኬሽኖችን እንዲሰሩልን ለማድረግ ኢንተርኔት ላይ የምትጠቀሙትን ነገር ማንም ሰው እንዳያይባችሁ ሰኪዩር ለማድረግ ማለትም ፐብሊክ ዋይፋይ የምትጠቀሙ በሆቴሎች በካፌዎች በትምህርት ቤት የምትጠቀሙት ዋይፋይ ካለ የዛኔ ብሮዝ የምታረጉት ነገሮችን የምትጠቀሙትን ዳውንሎድ የምታረጉትን ነገር ሌላ ሰው ሊያየው ስለሚችል ይህን ነገር እንዳያይባችሁ ሰኪዩር ለማድረግ የሚያስችል IP አድሬሳችሁን በመቀየር ደግሞ በጣም ብዙ ጥቅም የሚሰጧችሁ 3 ምርጥ VPNዎችን አሳያችኋለሁ። 3ቱም VPNዎች ነፃ ናቸው። ፕሌይ ስቶር ላይ በቀላሉ ዳውንሎድ ማድረግ ትችላላችሁ። ለዚህ ቻናል አዲስ ከሆናችሁ ደግሞ ሰብስክራይብ በማድረግ እንዲሁም የደውል ምልክቱን ነክታችሁ ኦል በማድረግ 80000 ቤተሰቡን መቀላቀል ትችላላችሁ። የቴክኖሎጂ መረጃዎችን በየጊዜው ታገኛላችሁ ማለት ነው። ይህንን ቪዲዮ ላይክ አድርጋችሁ መጀመር እንዳይረሳ። በቀጥታ ወደ አፕሊኬሽኖቹ እንግባ። በዛሬው ቪዲዮ በሶስተኛ ደረጃ ላይ ያስቀመጥኩላችሁ VPN 3x VPN የተባለ አፕሊኬሽን ነው። ይህንንም አፕሊኬሽን ከፕሌይ ስቶር ላይ በቀላሉ በነፃ ዳውንሎድ ማድረግ የምትችሉ ሲሆን ፕሌይ ስቶር ላይ ከ5 ሚሊዮን ሰው በላይ ዳውንሎድ ያደረገው አፕሊኬሽን ነው። የአፕሊኬሽኑ ሳይዝም 11 ሜጋባይት ብቻ ስለሆነ የስልካችሁን ስቶሬጅ አያጣብባችሁም። ይህ ተመራጭ አድርገዋል። የዚህ አፕሊኬሽን ደስ የሚለው ጎኑ ኢንተርኔት ስፒዳችሁን በመጨመር እንዲሁም ደግሞ ስሙዝ የሆነ ኢንተርኔት እንድትጠቀሙ ያስችላችኋል። ይህም ዩቲዩብን ለማየት አፕሊኬሽኖችን ዳውንሎድ ለማድረግ ፊልሞችን እና የተለያዩ ነገሮችን ዳውንሎድ ለማድረግና የፈለጋችሁትን ነገር ብሮዝ ለማድረግ ስትፈልጉ ይህንን አፕሊኬሽን ብትጠቀሙ ስሙዝ የሆነና ከፍተኛ ኢንተርኔት ማግኘት ትችላላችሁ። አፕሊኬሽኑን ስትጠቀሙ አንድ ጊዜ በመጫን ብቻ ኮኔክት ማድረግ የምትችሉ ሲሆን ሰርቨር መቀየር ከፈለጋችሁ ከላይ ያላችሁን ያከበብኩላችሁን በመጫን ነፃ ሆኖ የሚሰጣችሁን ሰርቨሮች መጠቀም ትችላላችሁ። ደስ ያላችሁን ሰርቨር ለመጠቀም ክፍያ የሚጠይቃችሁ ሲሆን ነፃ ብሎ ያስቀመጠላችሁን ግን እንደፈለጋችሁ መጠቀም ትችላላችሁ። በዛሬው መረጃ በሁለተኛ ደረጃ ላይ ያስቀመጥኩላችሁ አፕሊኬሽን ተንደር VPN ይሰኛል። ይህ አፕሊኬሽን ፕሌይ ስቶር ላይ ከ10 ሚሊዮን በላይ ዳውንሎድ ያለው ሲሆን የአፕሊኬሽኑ ሳይዝም 6 ሜጋባይት ብቻ ነች። ተንደር VPNን ተመራጭ ከሚያደርጉት ነገሮች መካከል አንደኛ ምንም አይነት አካውንት መፍጠር አይጠበቅባችሁም። ሁሉም ነገር ነፃ ሲሆን የፈለጋችሁትን ሰርቨርም በነፃ መጠቀም ትችላላችሁ። ሌላው ደግሞ ኮኔክት ለማድረግ ስትፈልጉ አንዴ በመጫን ብቻ ኮኔክት ያደርግላችኋል። ከዛም ከላይ ያለችዋን የባንዲራዋን ምልክት በመንካት የፈለጋችሁትን ሰርቨር መርጣችሁ መጠቀም ትችላላችሁ። እዚህ አፕሊኬሽን ላይ ምንም አይነት ሊሚቴሽን ስለሌለ ደስ ያላችሁን ሰርቨር መጠቀም ያስችላችኋል ማለት ነው። በዛሬ ቪዲዮ በአንደኛ ደረጃ ላይ ያስቀመጥኩላችሁ አፕሊኬሽን ኢንተርኔት VPN ይሰኛል። ይህንንም አፕሊኬሽን እንደሌሎች ሁሉ ከፕሌይ ስቶር ላይ በቀላሉ በነፃ ዳውንሎድ ማድረግ የምትችሉ ሲሆን ከ50 ሚሊዮን በላይ ዳውንሎዶች ያሉት አፕሊኬሽን ነው። የአፕሊኬሽኑ ሳይዝም 18 ሜጋባይት ሲሆን ከሌሎች ከሁለቱ አፕሊኬሽኖች ትንሽ ብልጫ ያለው አፕሊኬሽን ነው። ኢንተርኔት VPN እንደሌሎቹ እንደ 3x VPN እና እንደ ተንደር VPN ሁሉ አንዴ በመንካት ብቻ ኮኔክት ማድረግ የምንችለው VPN ሲሆን የዚህ VPN ደካማ ጎኑ ግን ሌሎችን ሰርቨሮችን መርጠን መጠቀም አንችልም ማለት ነው። ሌሎች ሰርቨሮችን ለመጠቀም ስንሞክር ክፍያ ይጠይቀናል። ይህም ደግሞ መንዝሊ ሰብስክሪፕሽን ስለሚጠይቅ ወራሃዊ ወይንም አመታዊ ክፍያ መክፈል ይጠበቅብናል ማለት ነው። ስለሆነም ራሱ በሚሰጠን ፋስት የሆነ DNS ብቻ እንድንጠቀም የሚያስችለን ሲሆን ነገር ግን አፕሊኬሽኑ ፈጣን ኢንተርኔትና ሰኪዩር የሆነ ኢንተርኔትን እንድንጠቀም ስለሚያስችል በአንደኛ ደረጃ ላይ አስቀምጬዋለሁ። የዛሬው ቪዲዮ ይህንን ይመስል ነበር። እንደወደዳችሁት ተስፋ አደርጋለሁ። ከወደዳችሁት ላይክ ማድረግ እንዳይረሳ። በቀጣይ በአሪፍ ቪዲዮ እስከምንገናኝ ወዳችኋለሁ። ባይ ባይ። ቻው።